ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል በየሳምንቱ የሚነበበውን የወሬ ትምህርት ክፍል ይሆናል በዚህ ሳምንት የሚነበበው የወሬ ክፍል ሁለት የወሬት ትምህርት ነው ይህ ማለት ታዝሪያና ምጾራ የሚባሉት ሁለቱ ፓራሻዎች ወይም የወሬት ክፍል ይነበባሉ ማለት ነው ይህም ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እስከ ምዕራፍ 15 መጨረሻው ድረስ ይሆናል ማለት ነው እንግዲህ ይህ በዚህ ሳምንት የሚነበበው የወሬት ትምህርት እንግዲህ የሚያወራው ስለ እንትን ነው ይቅርታ የሚነበበው ስለ አንድ ሴት ልጅ ወንድ ልጅ በወለደች እና ሴት ልጅ በወለደች ጊዜ እንዴት መንጻት እንዳለባት እና ለምን ሴት ልጅ ይህንን እርክስና ወይም ቱማ የሚባል ነገር በወለደች ጊዜ ትቀበላለች ያ ከዛ በኋላ ደግሞ አንድ ሰው በሰው ላይ በሌላ ወገኑ ወንድሙ ላይ ክፉ ወሬ ወይም ላሾናራ በሚያወራበት ጊዜ የሰውነት ለምጽ በሽታ የሚያርፍበት እንደሆነና ከዚያም ደግሞ ካህኑ ብቻ ማለት የአሮን ዘር የሆነው ካህኑ ብቻ ከዚህ ከለምጽ ወይም ምጾራ ከሚባለው የመንፈሳዊ በሽታ እንዴት እንደሚያድነው በዝርዝር የሚያስረዳ ነው መጀመሪያ ዘሌዋውያን ምዕራፍ 12 ቁጥር 1 ላይ ታዝሪያ ላይ ያለውን እንመለከታለን ማለት ነው። ወይዳብር አዶናይ ኤል ሞሼ ለሞር ያለን ፈጣሪም ሙሴን እንዲህ አለው ይላል ኢሻ ኪታዝሪያ ቪአልዳ ዘኻር በታማ ሽፍአት ያሚም ኪሜ ሊዳት ደባት ድቦታ ቲትማ ኢላል ወባዮም ሐሽም ወባዮም ሐሽምኒ ይሞል በሳር ኦላቶ ወሽሎሽም ዮም ወሽሎሸት ያሚም ተሸብ በዲመ ተሃራ በኮል ኮደሽ ሎቲጋ ወኤል ሐሚቅዳሽ ሎታቦ አድ ምሎ ይመት ተሃራ ሲልቀጥረማት ነው ከዚያ በኋላ ደግሞ ሴት ልጅ ብትወልድ ሰማና ቀን መቆየት እንዳለበት በዝሪ ነገርን ማለት ነው። እንግዲህ ከዚህ ላይ መጀመሪያ ኪሻ ታዝሪያ ቢያልዳ ዘኻር የሚለውን ክፍል ስንመለከት ዲ ወደ አማርኛ ይህ ኢሻ ታዝሪያ የሚለውን ቃል ወደ አማርኛ አንድ ሴት ልጅ ባረገዘች ጊዜ የሚል ትርጉም አለው ይህ ትርጉም ስህተት ነው ትክክል አይደለም ማለት ነው የኦሪቱ ቃልና ያማረኛው ቃል አንድ አይደለም ማለት ነው ነገር ከዚህ ላይ ታዝሪያ የሚለው ሴት ልጅ ከሷ የሚወጣው ዘር አይባልም ማለት ነው የወንድም ዘር አለው የሴትም ዘር አለው ማለት ነው እዚህ ላይ የሚነግረን የሰው ልጅ እንዴት እንደሚፈጠርና ምን ምን አይነት ነገሮች በውስጡ እንዳሉት የሚነግር ክፍል ነው ማለት ነው። ይህ ማለት እያንዳንዳችን የሰው ልጆች በምንፈጠርበት ጊዜ ሶስት አይነት ሱታፊም ወይም ከሶስት አይነት ኃይሎች ነው የተፈጠረው ማለት ነው። ይህ ማለት አንደኛ የዓለም ፈጣሪ ሲሆን
ሁለተኛው አባት ሶስተኛው እናት ናቸው ማለት ነው። እነዚህ ሶስቱ ናቸው እንግዲህ እኛን ወደ እዚህ ወደ ሰው ወደሚባለው ነገር ያመጡን ማለት ነው። ለዚህም ነው አንዱ አባትና እናታችን የምናከብረውም አንዱ ይህ ነው ማለት ነው። ምክንያቱም አባትና እናታችን ባይኖሩ እኛም በዚህ ምድር አልነበርንም ወይም ልንመጣ አንችልም ማለት ነው። ለዚህ ነው በአይሁድ ሕግና ስርዓት እያንዳንዱ ወንድና ሴት ማግባትና ልጅ ማውለድ አለባቸው ማለት ነው። ስለዚህ ምክንያቱም አንድ ባልና ሚስት ተጋብተው ልጅ በሚወልድበት ጊዜ ፈጣሪንም ከነሱ ጋር ሹታፍ ወይም አብረው በፈጠራ ይሳተፋሉ ማለት ነው። ከም አባትና እናት ስጋና ደምን ይሰጣሉ፣ ፈጣሪ ደግሞ ነፍስን ይሰጣል ማለት ነው። ምክንያቱም ነፍስን የሚሰጠው ፈጣሪ ብቻ እንጂ አባትና እናት ነፍስ የምትባለው ነገር አይሰጡ ማለት ነው። እና ከዚህ ላይ ምን ይላል? በባቢሎን ታልሙድ የተጻፈ አለ፣ እሱን እናያለን ማለት ነው። በመሰኸት በባቢሎን ታልሙድ ግማራ ንዳ 31 ላይ እንዲህ ይላል፣ ሽሎሻ ሹታፊም የሽቦ በአዳም አካዶች ባረሁ አቢ ወይሙ። እና ስለዚህ አባት በልጁ ክፍል ውስጥ የሚሰጠው ክፍል አለ። አባት ምን ይሰጣል? ሎቬን የሚባል አለ፣ ነጭ የሆነ ነገር ነው። ከሱ የሚወጣው ጅማቶቻችን፣ አጥንቶቻችን እና የጥፍራችን ራሱ ከዚያ ደግሞ በአይናችን ውስጥ ያለው ይሄ ነጩ ክፍል ሁሉ የሚመጣው ከአባት በኩል ነው ማለት ነው። ከአባት በሆነው ዘር ውስጥ ይወጣል ማለት ነው። ከዚያ ደግሞ ከእናታችን ደግሞ የምንቀበለው ነገም አለ። ይህም ኦዴም ይባላል። እንግዲህ በአጠቃላይ ኦዴም ማለት ስሜን ነው። ኦድ ውብሳር ወር የሚለው የሰውነታችን ቆዳችን ከሴት በኩል ወይም በእናታችን በኩል የምናገኘው ነው። ከደግሞ ስጋችን የሰውነታችን ስጋ እና ቆዳችን ከእናታችን በኩል የምናገኘው ክፍል ነው። እንዲሁም ደም እንዲሁም በእናታችን በኩል የምናገኘው ነው። ከዚያም የጸጉራችን በእናታችን በኩል የምናገኘው ነው፣ በሙሉ በሰውነታችን ያለው ጸጉር። እዚያም ደግሞ በአይናችን መካከል ውስጥ ያለው ጥቁሩ ውስጡ ያለው ጥቁር በእናታችን ከእናታችን በኩል ባለው ክፍል ነው የምናገኘው ማለት ነው። ሌላው ከዚያ በኋላ የዓለም ፈጣሪ ነፍስን ይሰጠናል፣ ወይም ይሄ በውስጥ አሁን የምንናገረው የምንተነፈው ትንፋሽ በሙሉ ከዓለም ፈጣሪ የምንቀበለው እንጂ ከአባትና ከእናት አይደለም ማለት ነው። ከዚያ ደግሞ የፊታችን መልክ በየትኛው ቅርጽ መልኩ እንዳለበት ቀርጾ የሚስለን እና ቅርጽ አውጥቶ በዚህ አይነት መልኩ የሚስለን የዓለም ፈጣሪ ነው ማለት ነው። ከዚያ ደግሞ የአይንን እይታ እንድናይ አይን ብቻ ቢፈጠር በፈጣሪ በኩል ያቺ ነፍስ ገብታ እንድታይ ካላግን በስተቀር አይን ብቻውን ሊያይ አይችልም። አይን ማለት እንደ እንትን ነው፣ እንደ ቁሳዊ ነገር ነው፣ እንደ ሚቴሪያል ነገር ነው። ግን ይህ ሚቴሪያል ሆነ ነገር ህይወት እንዲኖር የሚያደርገው ያለ ፈጣሪ ሲኖር ማለት ነው።
ለዚህ ነው አንድ ሰው ነፍሱ ከተስተለይ አይን ቢኖረው ማየት የማይችል ማለት ነው። ያለም ይሄ ጸለም ኤሎክ የሚባለው ከሰው ልጅ ከተለየ ያ ሰው በቃ ዋጋ የለው ማለት ነው። ለዚህ ነው እኛ በየቀኑ በምንጸልይበት ጊዜ በኮሪዮም መኻየ ሐመቲም ምንለው። ለምሳሌ ተኝተን ስንነሳ ልክ እንደ አዲስ ፍጥረት ማለት ነው። ያቺን ነፍስ በዚህ እንደረት ብትቀርኖ እኛ ጧት ልነሳ እንችልም ማለት ነው። በዚህ ምክንያት በየቀኑ ያለም ፈጣሪን እናመሰግናለን ማለት ነው። ነፍሳችን ሰመለሰልን። ከዛ ደግሞ ጀሮአችን እንዲሰማ እንዲያዳምጥ የሚያረጋው ይሄው ያለም ፈጣሪ ነው ማለት ነው። እንዲሁም ደግሞ ዲቡር ንግግር የምንነጋገረው ከዓለም ፈጣሪ የምንቀበለው ነው ማለት ነው። እንዲሁም ደግሞ በከንፈራችን በሙሉ በሙሉ የምንነጋገረው በሙሉ ያለም ፈጣሪ የሚሰጠን ነው ማለት ነው። እዚያ ደግሞ እግራችን እንዲሄድ እንዲራመድም የሚያረጋው ራሱ ያለም ፈጣሪ በሰጠን በነፍስ ውስጥ ያለ ኃይል ነው ማለት ነው። እንዲሁም እውቀት ጥበብ የምናውቅበት አይምሮ ሰኸል ወይም ኢንተለጀንት የሚባለው የሚሰጠንም እሱ ነው ማለት ነው። እንግዲህ በዚህ ምክንያት ነው እንግዲህ የሰው ልጅ የሚፈጠረው። ስለዚህ ይቺ ሴት እና አባትናው እንግዲህ የሚሰጡት ክፍሎች የየራሳቸው ክፍል አላቸው ማለት ነው። በዚህ ምክንያት ነው አባትና እናት የራሳቸው የሚሰጡት ክፍል አለ። ነገር ግን ያለ እናት ከሆነና አንድ ሰው ከእህቱ ወይም ከእናቱ ከእናቱ ጋር ግንኙነት ወይም ከእህቱ ጋር ግንኙነት አድርጎ ልጅ ቢፈጠር ያ ልጅ ሙሉ አይደለም ማለት ነው። ልክ እንደ ሎጥ ከልጆቹ ጋር እንደተኛው እና ልጆቹም እነዚያ የተወለዱት ልጆች በእስራኤል ሕዝብ መካከል አይግቡ ወይም ወደ አይሁድነት መቀላቀል የለባቸውም ተብሎ የተከለከሉትም አንዱ በዚህ ምክንያት ነው። ምክንያቱም በእናት በኩል የሚገኝ ክፍል አለ፣ ያን ክፍል አላገኙትም ማለት ነው። በአባታቸው በኩል ያገኙት። በዚህ ምክንያት ሙሉ አይደሉም ማለት ነው። በዚህ ምክንያት ብዙ ምስጢር አለው። ያው መሲሁም የሚመጣበት በዚያ ምክንያት ስለሆነ ለብቻው በዚያ በመሲሁ ጉዳይ ስንሄድ እንመራዋለን ማለት ነው። ባጭው እንግዲህ እናትና አባት የሚሰጡት ክፍል ነው እንግዲህ እኛን ሰው የሚያደርግን ማለት ነው። እዚያም በተጨማሪ እንግዲህ እንዳልኩት ነፍስን የሚሰጥ ወይም የነፍስ አባት የዓለም ፈጣሪ ብቻ ነው ማለት ነው። እንግዲህ ዛሬ ብዙ የነፍስ አባት የሚባሉ አሉ። ከዚህ ከምንማረው ትምህርት ጋር ግን ፈጽሞ አይገናኝም ማለት ነው። ከዚያ በኋላ እንግዲህ የሰው ልጅ በዚህ አይነት ተጸንሶ እስከሚወለድ ድረስ ይቺ ሴት የወር አበባ የሚባል ነገር አታይ ማለት ነው። ምክንያቱም ያ የወር አበባ የነበረው እንግዲህ ደም ነው። ያ ደም በጸነሰት ጊዜ ያ ደም ይቆማል ማለት ነው። በሚቆም ጊዜ ያ ደም ወደ ወተትነት ይቀየራል ማለት ነው። ወደ ወተትነት ይቀየርና ያ ልጅ ወይም ያች ልጅ በሚወለድበት ጊዜ አውቶማቲክ ያን ወተት ይጠጣሉ ማለት ነው። ይህም እጅግ በጣም የሚገርም ነው። ደም ወደ ወተት፣ ያውም ደግሞ ወተት ደግሞ እጅግ በጣም ነጭ ነው ማለት ነው። እና ሁለቱ አይነት ተቃራኒ ማለት ነው። ለዚህም ነው በአይሁድ ሕግና ስርዓት መሰረት ሕግና ስርዓት የሚባል አለ። ይህ ሕግና ስርዓት ደግሞ የሚሆነው አንድ ሰው ያን ኃጢአት ሲሰራ ልክ ያንን የዚያን ኃጢአት ተቃራኒ በሆነው ነገር ነው የኃጢአት የሚሰራው። ለምሳሌ
አንድ ሰው በሰው የሰው ሰውን ለማለያየት ወሪያ ወለማት ነው። ለምን የከለኮ ጥሩ አይደለም፣ እከለኮ እንደዚህ ነው፣ እከለኮ እንደዚህ ነው ብሎ ያወራል ማለት ነው ለሰዎች መካከል። ይህን የሚያወራው ዋናው ሀሳቡ ያ ሰው ሰዎች እንዲርቁት፣ በሰዎች ዘንድ እንዳይወደድ፣ እንዲጠላ፣ ከሰዎች ጋር በአንድነት እንዳይሆንና እንዲለይ እና ሁሉም እንዲጠሉት ለማድረግ ነው። ይህም ባረገ ጊዜ ደግሞ ልክ እሱ በሰፈረው ቁና ይሰፈርበታል እና ስለዚህ ይህ ሰው ለምጽ ይወጣበታል ማለት ነው። ለምጽ በሚወጣበት ጊዜ ይህ ሰው ልክ ያን ሰው እንዲጠላ አድርጎ ወሬ እንዳወራ ሁሉ ይህም ሰው ተገልሎ ለብቻ ይሆናል ማለት ነው። ይህም ሚዳ ከነገ ሚዳ ይባላል ማለት ነው። ስለዚህ ለብቻው ይሆንና ከሰፈር ከይሁዲ ሰፈር ውጭ ይሆንና ለብቻው ይኖራል ማለት ነው። ከሰው ጋር አይገናኝም። ያ የሰራው ኃጢአት የሚያስተሰረው በዚያው በሰራውን በኩል ነው ማለት ነው። ነገር የሰውየ እስር ቤት ይገባ ምን ትክክሉ ትርጉም ያለውም ትኩን አላደረገ ማለት ነው። ስለዚህ በኦሪት ሕግና ስርዓት መሰረት ኦኔሽ የሚባል ነገር የለም። ይህ ኦኔሽ የሚባለው ያው ራሱ የተሰራው ኃጢአት መልሶ የሚጠግነው ያው ነው ማለት ነው። ለምሳሌ አንድ ሰው የሰው ገንዘብ ቢሰርቅ እስር ቤት አይገባም በአይሁድ ሕግና ስርዓት መሰረት። ምክንያቱም እኔ እስር ቤት ቢገባ ገንዘብን ከወሰደብኝ ምን ትርጉም አለው? ስለዚህ ምን ይላል ኦረት? ሁለት እጥፍ ይክፈል። 100 ብር ወስዶ ከሆነ 200 ብር አድርጎ ይመልስ። ምክንያቱም የሰውን ገንዘብ ሲወስድ እሱም የእሱ ገንዘብ ሲወሰድበት ራሱ ምን ያህል ስሜት እንዳለውና ያን ገንዘብ እንዴት አድርጎ ከእንቅልፉ ሳይተኛ ሄዶ ሰርቶ ያገኘውን ገንዘብ ሌላ ሰው መጥቶ ሲወስድበት ምን ያህል እንደሚከፈልና ምን ያህል እንደሚያዝን እሱም ራሱ እንዲሰማው መሆን አለበት። ስለዚህ የወሰደውን ገንዘብ ብቻ ሳይሆን ልክ እንደወሰደው አድርጎ ያን ገንዘብ ይመልስለት ይላል። በዚህ ጊዜ ለካ የሰው ገንዘብ ሲሰረቅ እንደዚህ ነው የሚሰማው ብሎ እንዲያስብና ራሱን ወደ ስርቆት ነገር መልሶ እንዳይወስድ እንዲታረም ለማድረግ ነው። ስለዚህ ሰው ይቺ ኦሪት በሙሉ የተጻፈው ቅጣት መስሎ የሚታየን ለዚያ ሰው ማረሚያ ነው ማለት ነው። ለምሳሌ አንድ ሰው ደግሞ እንዲሁ በአይሁድ ሕግና ስርዓት መሰረት አንድ ኃጢአት ከሰራ በኋላ ያ በሰራው በኦሪቱ ባዘችው ሕግና ስርዓት መሰረት ካልተቀጣ ያን ኃጢአቱን ማለት ያን ጥገና አላረግም ማለት ነው። ለምሳሌ አንድ ሰው በሰይፍ መገደል አለበት፣ ይህን አይነት ኃጢአት ሰራ በሰይፍ መገደል አለበት ካሉ በኋላ በድንጋይ ተወግሮ ቢገደል ያንን ነገር ፊክስ አላረግም ማለት ነው፣ ወይም ጥገና አላረግም ማለት ነው። ምክንያቱም እያንዳንዷ ነገር ያ ሰው ያን ሲሰራ በዚያ ደግሞ ተመሳሳይ ነገር ደግሞ አለ ጥገና የሚያደርግበት። ልክ ብርሃንና ጨለማ፣ ቀንና ሌሊት፣ ወንድና ሴት እንደዚህ በሙሉ በሙሉ ተቀራኒ የሆኑት ነገሮች በሆኑ ብቻ ነው የዚያ ሰው ኃጢአት የሚስተሰረው ማለት ነው። አለበዚያ ኃጢአቱና ያ የሚጠግነው ነገር አንድ ካልሆነ ያ ሰው ኃጢአቱን አላስተሰረየ ማለት ነው። ስለዚህ ይህም ራሱ አሁን ደም የነበረው ነገር ወደ ወተትነት ተቀየረ ማለት ነው። ወደፊት በምንማረው ጊዜ ሴት ልጅ ለምን ትረክሳለች? ለምንስ ይህ እርክስና የሚባለው ነገር መጣ? ማንስ አመጣው የሚለውን ወደፊት በዚህ በቅድስናና እርክስና
በሚለው ትምርታችን ወደፊት እንማል እናያለማት ነው። እዚህ ይህች ሴት እንግዲህ 40 ቀንና 40 80 ቀን ተጽፏል። እንግዲህ እዚህ ላይ ይህች ሴት በስምንተኛው ቀን ልጅ ይገረዘ እንግዲህ ከዚያ በኋላ እስከ 40 ቀን ድረስ ይህች ሴት ቤተ መቅደስ ራሱ አትንካ አትምጣ ቤተ መቅደስ ከምትመጣው 40 ቀን ከሞላት በኋላ ነው ይላል። ይህ 40 ቀን እልባት እንግዲህ እንደው ሰው የሚፈጠረው እንግዲህ በዚህ 40 ቀን ነው። እንግዲህ እያንዳንዳችን የሰው ልጆች የምንፈጠረው የሚወስድብን 40 ቀን ነው። በ41ኛው ቀን ሙሉ ሰነን ማለት ሁሉ ኮምፕሊት ነው ማለት ነው። ስለዚህ 41 እና 41 ቀን ልዩነት አላቸው። ለግጥ የሴቶችም እንደዚህ ነው። ነገር ግን ለሴቶች ለምን ታዲያ 80 ቀን ወሰደ የሚለውን ስንመለከት ባለፈው ትምህርታችን እንደገለጽ ነው ሴት ልጅ በጸነሰች ጊዜ ሆዷ ከፍ ይላል። ልክ እንደ ድንኳን ከፍ ይላል፣ ልክ እንደ ተራራ። ለዚህም ነው ሄራዮን የሚባለው ልክ ተራራ እንደማለት ነው፣ ከፍታ ያለው ነገር ነው። ይህን ደግሞ ለማድረግ ደግሞ ሌላ ተጨማሪ የሰውነት ክፍሎች እንዲኖራት ያስፈልጋል ማለት ነው። በዚህ ምክንያት የወንድ አካላት በውስጣችን ያለው ማለት ነው 248 ሲሆኑ የሴት ደግሞ 252 ናቸው ማለት ነው። ምክንያቱም ሴት ልጅ በምጸነት ጊዜ ያችም የተጸነችው ሴት ስለሆነችና በውስጧም 252 የሰውነት አካላት ክፍሎች ስላሏት ያን ለመገንባት ሌላ 40 ቀን ይወስዳል ማለት ነው። በዚህ ምክንያት ሴት ልጅ ስትወልድ በ80 ቀኗ ወደ ቤተ መቅደስ ትመጣና ያንን በህጉስና ስርዓት መሰረት ቁርባን ታመጣለች ለና ማለት ነው። ስለዚህ የሚያጠሚ ነገር ተጠቅሎ የሰው ልጆች እንዴት እንደተፈጠረና አላማችን ምን እንደሆነ ለምን እንደተፈጠረ ከዚያም አልፎ እያንዳንዱ ክፍል በአንድ ላይ ካልሆነ በስተቀር እኛ ወደዚህ ምድር እንደማንፈጠርና እንዲሁም ደግሞ የሰው ልጅ ካላገባ ጸለም ኤሎኪም የሚባለው ነገር እንደማይኖረውና ፈጣሪም ከእርሱ ጋር እንደማይኖር ነው የሚነግረን ማለት ነው። ስለዚህ እያንዳንዱ ሰው ትዳር መመስረትና ልጆችን ማምጣት አለበት ማለት ነው። ልጆችን በሚወልድ ጊዜ የዓለም ፈጣሪም ከእሱ ጋር ሹታ ወይም በፈጣራ ላይ አብረው ጓደኝነት ልክ እንደ የፈጠራ ጓደኝነት ይሆናል ማለት ነው። ስለዚህ ፈጣሪን ወደ እኛ የምናመጣው እኛ ትዳ ስንመሰረትና ስንጋባ ብቻ ነው። ቡራኬም የሚተባረከው የተጋቡ ሰዎች ብቻ ናቸው ማለት ነው። በጋብቻ ያልተሳሰሩ ሰዎች ቡራኬ የላቸው ማለት ነው። ይህም ዘፍጥረት ምዕራፍ 5 ቁጥር 1 ላይ ይለናል ማለት ነው። የዓለም ፈጣሪ ወንድና ሴት አድርጎ ፈጠራቸው፣ ከዚያም ባረካቸው፣ ስማቸውንም አዳም አለው ይላል ማለት ነው። ስለዚህ አዳም የሚለውን ማዕረግ የምናገኘው ትዳር ስንመሰረት ብቻ ነው ማለት ነው። ትዳር ካልመሰረት በአይሁድ ሕግና ስርዓት አዳም የሚለውን ማዕረግ አናገኘው ማለት ነው። ስለዚህ ለዚህም ነው የእስራኤል ልጆች ብቻ አዳም የሚባሉት፣ ሌሎቹ የዓለም ሕዝቦች ደግሞ የአዳም ልጆች ይባላሉ ማለት ነው። ስለዚህ የአዳም ልጆችና አዳም ልዩነት አላቸው ማለት ነው። አዳም ከተፈጠረ ቀን ጀምሮ እና ኃጢአት ሰርቶ ከገነት ከወጣ በኋላ አዳም የሚለውን ማዕረግ የተቀበልነው እኛ የእስራኤል ልጆች ኦሪትን ከተቀበልን በኋላ ነው ማለት ነው። ሌሎቹ የዓለም ሕዝቦች ግን እስካሁንም ድረስ አዳም አይባሉም፣ አዳምም አይደሉም። የሚባሉት የአዳም ልጆች ነው ማለት ነው። ስለዚህ አዳምና የአዳም ልጆች ልዩነት አላቸው ማለት ነው። ይህ ወደፊት በጥያቄና መልስ የምንማረው ትምህርት ይሆናል።
ስለዚህ እያንዳንዱ ዲ ተዳር ካልመሰረተ ተዳር መሰረት ተላለበትና ፈጣሪንም ወይም ጸለም የሎኪንም ወደ እርሱ ማምጣት ይችላል ማለት ነው። በርግጥ ይህ ነፃ ምርጫ ስላለው እያንዳንዱ ሰው የራሱ ነፃ ምርጫ ይግሉ ስላለው ወሳኙ እርሱ ራሱ ብቻ ነው ማለት ነው። ኦሪት ግን የምታስተምረን እያንዳንዱ ይሁዲ ትዳር ሲመሰረት ቡራክ ያለው ሰላም አለው በረከት አለው ሁሉም ነገር አለው ይላል። ትዳር ከሌለው ግን እነዚህ ሁሉ ነገሮች አይኖሩትም ፈጣሪም ከእርሱ ጋር አይኖርም ይላል። ጸሎም የሎክ የሚባለውም አይኖርም ይላል። ስለዚህ እያንዳንዱ ይሁዲ ትዳር መመሰረትና ልጆችን ማምጣት ማለት አለበት ማለት ነው። እንግዲህ ይህ ነው እንግዲህ የፈጣሪ ትእዛዝ በዚህ ምድር ስንኖር ያዘዘን። በእርግጥ ብዙ ነገር አለ። እንግዲህ በአንድ ቀን ሁሉን የወር ትምህርት ተምረን እንጨርስም። የዛሬው ትምህርት ከዚ ላይ ያበቃል። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለወላም አሜን በአሜን ሻባት ሻሎም።